የተከበራችሁ ተመልካቾቻችን ዛሬ የምንጎበኘው ቄሳሪያን ነው። ቄሳሪያ የተመሰረተችው በ25 ከ13 ዓመት ዓለም ማለት ከ2000 ዓመት በፊት በሄሮድስ ነው። ሄሮድስ ቄሳሪያን የመሰረተው የወደብ ከተማ አድርጎ ነው። በአሁኑ ጊዜ በጥንት የነበረው ቦታ ሁሉ በብሔራዊ ፓርክ መሰረት ተጠብቆ ይገኛል። ሄሮድስ የይሁዳ አካባቢ ገዥ ነበር። እስኪ ስለ ሄሮድስ ትንሽ እንናገር። ሄሮድስ የይሁዳ ገዥ በነበረበት ጊዜ ይችን ቄሳሪያን በሮማው አውግስቶስ ቄሳር ስም እንድትጠበቅ አድርጎ ቄሳራ ሲል ሰየማት። ከዛን ጊዜ ጀምሮ ይች ቦታ በጣም የተጠበቀች ሆና ትገኛለች። ሄሮድስ ታላቁ ሄሮድስ ይሉታል። በጣም የታወቀ ነበር በእስራኤል በይሁዳ ግዛት። በእስራኤል ከሰራቸው ነገሮች መካከል ብዙዎቹ ሁለተኛውን ቤተ መቅደስ ያሳደሰ እሱ ነበር። እንደገና በጮባህር አካባቢ የሚገኘውን ማሳዳ በሚገኘው ተራራ ላይ የጦር መከላከያ ሰርቶ ነበር። ሄሮድስ አውግስቶስ ቄሳርን ለማስደስ ሲል ይችን ቄሳራ በመሰረተበት ጊዜ ብዙ ነገሮችን ሰርቷል። የውሃ ልማቶች፣ የተለያዩ መዝናኛ ቦታዎች፣ እንዲሁም የወደቧ በጣም የተከበረች እንድትሆንና በዛን ጊዜ ለነበሩ ሰዎች የውሃ አገልግሎት እንዲሰጥም አድርጓል። ከዛ በላይ ግን በጣም የታወቀው የቲያትር አካባቢ የቲያትሩን ቦታ መገንባቱ ነበር። እንግዲህ የቲያትሩን ቦታ አካባቢ እንገኛለን። አሁን እሱ እንጎበኛለን። ኑና እንግዲህ እንጎብኘው። አሁን የምንገኘው ሄሮድስ ከገነባው የቲያትር ስቱዲዮ ላይ ነው። ይህ ስቱዲዮ በጣም ታላቅ እንደነበረ ነው የሚነገረው። እስካሁን ድረስ ጊዜም ተጠብቆ ብዙ ሰዎች እየመጡ ይዝናኑበታል። ሄሮድስ ይህን ቲያትር የገነባበት ምክንያት ልክ በሮም እንደነበረው አይነት ቲያትር አድርጎ አውግስቶስ ቄሳርን ለማስደሰት ነበር። ይህ ስቱዲዮ የቲያትሩ ቦታ እስከ 3500 ሰዎች ተመልካቾች የሚያዝናና ነው። በአሁኑ ጊዜ በቄሳሪያ ብሔራዊ ፓርክ ተጠብቆ ከጥንት ጀምሮ እንደነበረው አገልግሎት ይሰጣል። አገልግሎቱ የሚሰጠውም ዘመናዊ የእስራኤላውያን የሙዚቃ አርቲስቶች በአሁኑ ጊዜ በዚህ ቦታ እየመጡ ሕዝብን ያዝናኑበታል። ለምሳሌ እንደ ሽሎሞ አርጺ የእስራኤል ሙዚቀኞች ከዚህ ቦታ ነው እየመጡ ሕዝብን የሚያዝናኑት። እንግዲህ በጥንት ጊዜ ይህ ቦታ የነበረው ያው የሮማውያን ታላላቅ ሰዎች ቲያትር የሚያዩበት ነበር። በአሁኑ ጊዜም ይህ ቦታ ተጠብቆ ብዙ እስራኤላውያን የውጭ አገር ዜጎችም ጭምር እየመጡ የሚዝናኑበት የጥንቱ በሄሮድስ ጊዜ የተሰራው የቲያትር ስቱዲዮ ይሄ ነው። አሁን የምንመለከተው በሮማውያንና በግሪካውያን ጊዜ ምድር ውስጥ ተቀብረው የነበሩትን የምድር ከርስ ተመራማሪዎች አርኪኦሎጂስት ያገኟችን ነው። የተለያዩ
የኢንጂነሪንግና የአርት የሆኑትን ነገሮች ሁሉ የተገኙ ነገሮች አሉ። እነሱ እንግዲህ በድሮ ጊዜ የነበሩ መሆኖችን የሚያመለክቱ ናቸው። እዚህ የምንመለከተው ቄሳሪያ ዋና የወደብ ከተማ ሆና በሄሮድስ በተመሰረተችበት ጊዜ ሄሮድስ እንዴት ሲጠቀም እንደነበረ ነው። ብዙ ቃዎችን የሚያጓጉዘው የነበረ በሰረገላ ነው እና ቄሳሪያን እንደ ሮም ዋና ከተማ አድርጎ በጣም የተዋበች ከተማ አድርጎ ነው የመሰረተው። ያው ቄሳሪያ በምትመሰረትበት ጊዜ የተለያዩ የራሱን ቤተ መንግስት፣ የመዝናኛ ቦታዎች እንደገና ቤተ መቅደስን የመሳሰሉ ብዙ ነገሮችን ሰርቷል። ይህን የመሳሰለውን አምዶች ለምሳሌ ከሲሚንቶ የተሰሩና ድንጋዮች ሲያመጣ የነበረው ከሜዲተራኒያን ባህር አካባቢዎች ነው። ማለት እንደ ግብጽ፣ እንደ ግሪክ፣ እንደ ቱርክ ከመሰሉት አገሮች እያመጣ ቄሳሪያን እንደ ሮም ዋና ከተማ አድርጎ የተዋበች አድርጎ የሰራበትን አካባቢ በጥንት ጊዜ የነበረው ሁኔታ የሚያመለክት የምንመለከተው የሜዲተራኒያን ባህር ነው። ከሜዲተራኒያን ባህር አጠገብ የተለያዩ በሄሮድስ ጊዜ የነበሩ ህንፃዎች ነበሩበት። አሁን በባህሩ ፈራርሷል። እንደሚሉት ከሆነ ይህ ቦታ የሄሮድስ ቤተ መንግስት ነበር ነው የሚሉት። እንግዲህ ሄሮድስ ቄሳሪያን በመሰረተበት ጊዜ ቤተ መንግስቱን ከባህሩ ዳርቻ አድርጎ የባህሩን እንግዲህ ንፋሱን ገጽታውን እየተመለከተ የሚደሰትበት ቦታ እንደነበር የሚያመለክት ነው። በአሁኑ ጊዜ ፈራርሶን የምንገኘው ቀደም ብለን እንደገለጽ ነው። በዚህኛው አካባቢ ደግሞ ያስተዳደሩ ክፍል፣ የመታጠቢያው፣ እንደገና የሽንት ቤት፣ የሰራተኞቹ መኖሪያ ሁሉ ከዚህ ቦታ እንደነበረ ነው የሚታወቀው። ከሜዲተራኒያን ባህር ዳርቻ እንግዲህ ቤተ መንግስቱ ነበር ብለናል። ይህ አካባቢ ደግሞ የሄሮድስ ያስተዳደር ክፍሎች የነበሩበት ነው። ሽንት ቤት፣ መታጠቢያ፣ የተለያዩ መስሪያ ቤቶች ማለት በሱ አስተዳደር ጊዜ እንግዲህ ከዚህ ቦታ የነበረው ሁኔታ ነው። በአሁኑ ጊዜ በብሔራዊ ፓርክ ተጠብቆ የጥንቱ ሁኔታ ለማስታወስ አሉ። አምዶች የምናያቸው አሁን የተተከሉ አምዶች ናቸው እንጂ የቀድሞው መኖሪያ ቤትና መስሪያ ቤት የነበረ ሁሉ ፈራርሷ። ከሜዲተራኒያን ባህር ዳርቻ አጠገብ በሄሮድስ ጊዜ ከነበረው አስገራሚ ቦታ ይህ ቦታ ነው። ይህ ቦታ ሂፖድሮም ተብሎ ይታወቃል። ምን ማለት ነው ሂፖድሮም? ሂፖድሮም የሄሮድስ እና የእሱ አዛዦች በሙሉ እንደዚህ ያለ መቀመጫ ዙሪያውን ይቀመጡና በዚያ አካባቢ የፈረስ ግልቢያ የሚታይበት ነበር። እንዲያውም በተለይ በዚህ ቦታ ሰዎቹን ከእንስሳት ጋር እያወዳደረ የሚያታግልበትና የሚፈትንበት ቦታ ነበር። በዚህ በጣም ከፍተኛ የሆነ ቲያትር የሚታይበት ቦታ ነበር። ምክንያቱም ፈረስና ሰው አብሮ የሚወዳደርበት ነበር ማለት ነው እና በዚህን ጊዜ ሄሮድስ እንዲሁም መሰሎቹ ከእንደዚህ ያለው ቦታ ተቀምጠው ሰዎቹ ሲወርቁ ሲደበደቡ እያዩ የሚስቁበት የሚዝናኑበት የነበረ ቦታ ነው። መጫወቻ የመሳሰሉ ቦታዎችም ከዚህ አካባቢ ባህር ዳርቻ ነው እንግዲህ ሄሮድስ ሲመለከት የነበረው።
እንግዲህ ይሄ ነው ሄሮድስና ግብራበሮቹ ከዚህ ቁጭ ብለው እኮ የተከዝከ ተቀላላ ቦታ ሰዎችን በሰዎች ጋር በማታገል ከእንሰሳት ጋር ሰዎችን በማጋጠም የሚመለከቱበትና ሰዎቹ በኃይል ሲጎዱ ሲወርቁ ሲነሱ እየሳቁ ጊዜያቸውን የሚያሳልፉበት ቦታ ሂፖድሮም የተባለው ይህ ቦታ ነው። እንግዲህ በጣም ሰፊ ቦታ ነው እና ሰዎቹ እንግዲህ እንደምትመለከቱት ልክ እንደ ስታዲየም የመሰለ መቀመጫ ወንበሮች አላቸው። ሄሮድስና ግብራበሮቹ የእሱ ደጋፊዎች ግን በነገራችን ላይ ይህን ሂፖድሮም ሄሮድስ የሰራው ለአውግስቶስ ቄሳር ክብር ነው። ምክንያቱም እሱ ነው የሾመው እንግዲህ የይሁዳ ንጉስ እንዲሆን በይሁዳዋን ላይ ንጉስ እንዲሆን ያደረገው እሱ ስለነበረ ቄሳርያን እንግዲህ አሳምሮ ይህን የመሳሰለ ቦታውን ሰርቶ ሰዎቹም እርስ በራሳቸው ሲታገሉ ሲወርቁ ሲነሱ ያው የእነሱ መደሰቻ ሆኖ ይታይ ነበር። አሁን የምንገኘው ደግሞ ከቄሳርያ ብሔራዊ ፓርክ አጠገብ ከባህር ዳርቻ አጠገብ ነው። ይህ ባህር ዳርቻ ኤኳዶክ ተብሎ ይጠራል። ኤኳዶክ በሄሮድስ ጊዜ ዋና የመዋኛ ቦታ ነበር። ከዚህ እንግዲህ ከመዋኛ ቦታ እንደመሆን መጠን ከሱ ደጋፊዎቹ ባለስልጣኖቹ ከዚህ እየተጠለሉ የተለያዩ እንክብልል ድንጋዮችና ልዩ ልዩ መልክ ያላቸው ልዩ ልዩ ቀለም ያላቸው ድንጋዮችን በመያዝ ከዚሁ በመዋኘት ሲዝናኑ ሲደሰቱ ከዋና በኋላም የፀሐይን ብርሃንና ጠለል በመቀበል ብዙ ጊዜያቸውን የሚያሳልፉበት ይህ ቦታ ነበር። ይህ እንግዲህ እንደምታዩት እንደ ግንብ ያለ ቦታ ነው። ያው ጠለል የሚሰጣቸው ማለት ፀሐይ እንዳይመታቸው የሚያርፉበት ቦታ ነው። እንግዲህ ከፓርኩ ብዙም አይርቅም፣ ግን ከሜዲተራን ባህር አጠገብ የሚገኘው ኤኳዶክ የተባለው ባህር ዳርቻ ይህ ነው። አሁን የምንገኘው ከቄሳርያ ቀጥለን አሌክሳንድሪያ ከተባለው ወንዝ ድልድይ አጠገብ ነው። ፓርክም አለው። ይህ ፓርክ በጣም የታወቀ ነው። ብዙ ሰዎች ከቤተሰቦቻቸው ጋር በመሆን እየመጡ የሚዝናኑበት ነው። ግን ከነሃል አሌክሳንድሪያ ላይ ጌሸር አጻቪም ማለትም ደንጋይ ለብሶ ይሉታል፣ እኛ ግን ኤሊ ነው የምንላቸው። ከወንዙ ብዙ ኤሊዎች ስላሉ ከዚሁ ከወንዙ ላይ የተሰራው ድልድይ ጌሸር አጻቢም ተብሎ ይጠራል። ደህና ስትልኝ አቶ ይርጋ። ደህና ስትልኝ አቶ ይርጋ። ደህና ነህ? ደህና ነኝ። ደህና ነህ? ደህና ነኝ። ከዚሁ የፓርኩና የነሃል አሌክሳንድሪያ አካባቢ የጥበቃው ኃላፊ ነህ? አዎ፣ እዚህ አካባቢ የፓርክ ነሃል አሌክሳንድሪያ የኃላፊ ነኝ። ያው እንደምታየው ይህ እንግዲህ ነሃል አሌክሳንድሪያ ወይም የአሌክሳንድር ወንዝ የምንለው ነው። አዎ። ከየት ነው የሚነሳው? የሚነሳው ከቱልካሬም ነው። ከቱልካሬም ሽኸም የሚባል ቦታ እንዲሁም የአረቦችን ሀገር አልፎ ይህን ሞሻቡን ሟጻ የሚከፍር የሚባል አልፎ ነው ወደዚህ ወደ
ውሃው የሚገባው ወደ ባህር ወደ ሜዲተራን ባህር ወደ ሜዲተራን ባህር የሚገባው በዚህ በኩል ነው። ናታንያን ይነካል? ናታንያን የማይነካም ሀደራን የማይነካም ይሄ ራሱ ቶሻ ወሟጻ የሚከፈርክ የሚባለው ይሄ ማሉን አቋርጦ ነው። ናታንያን የማይነካም ሀደራን የማይነካም ሄፈር የተባለው አስተዳደር ሸንጎ አስተዳደር ሸንጎ በነሱ ስር ነው ቦታው የነሱ ነው በነሱ ስር ነው ጥበቃው። ይሄ ቦታው ሽሙራ ተቴባ ተብሎ የተጠራው ነዚህን አሁን እንደ ቅድም እንዳልከው ድንጋ ለብሶች ለመጠበቅ ሲባል ነሃል አሌክሳንደር ወጌሸር አጻብን ተብሎ የተጠራው ለዚህ ነው። በወንዙ ውስጥ ብዙ ኤሊዎች ስለሚገኙ ነው። ኤሊዎቹ ብዙ ጊዜ የሚኖሩት በባህር ውስጥ የሚገኙትን ጥቃቅን እንስሳት በመብላት ነው። እሳርም ይበላሉ ይላሉ። እና እነዚህን ለማየት እነዚህን ኤሊዎች ብዙ ሰው ወደዚህ አካባቢ በርክቶ ይመጣል። ይህ ቦታ የሚገኘው ፓርኩ ከናታንያና ከሄደራ ማዕከል ነው። አጠገቡም የተለያዩ ሞሻቦች አሉ። እንደ ሚክሞረት እንደገና ቤት ያና የተባሉ ሞሻቦችም አሉ። እና ግን ይህን ቦታ ስንመለከተው ከዚሁ ከነሃል አሌክሳንደር ድልድይ ላይ ከተሰራው ፊት ለፊት የህዝብ መዝናኛ ፓርኮች አሉ። በሰሞን ጊዜ በጣም ብዙ ሰው ነው የሚበዛበት፣ በሳምንት መጨረሻ የሚታየው ማለት ነው። ግን ዋናው ወደዚህ ቦታ ህዝቡ ልጆቹን ይዞ የሚመጣው ከባህር ውስጥ ያሉትን ኤሊዎች ለማየት ነው። ኤሊዎች በጣም ይባዛሉ። ግን በክረምት ጊዜ ዝናብ በሚበዛበት ጊዜ የኤሊዎች እንቁላል በውሃ ጎርፍ ይወሰድና ይጎዳሉ የሚል ሁኔታም አለበት። ግን በአጠቃላይ ይህ ፓርክ በተፈጥሮ ደን እና በተፈጥሮ ጥበቃ ስር ስለሆነ በደንብ ተጠብቆ የህዝብ መዝናኛ ሆኖ ይገኛል። ድልድዩም ህዝብ እየመጣ ይጎበኘዋል። ኤሊዎችንም የሚያየው ሰው ብዙ ነው። እንግዲህ ይህ ቦታ በጣም የታወቀ ብሔራዊ ፓርክ የሚገኝበት አካባቢ ነው። አቶ ይርጋ። አቤት። ስለሰጠህ መግለጫ በጣም አመሰግናለሁ። እኔም አመሰግናለሁ። በዚህ አጋጣሚ መግለጽ የምፈልገው ቢኖር ህዝባችን የኢትዮጵያኖች ልጆችም ሆነ ቤተሰብ እየመጡ ይህን ቦታ እንዲጎበኙ በአጋጣሚ ጥሬን አስተላልፋለሁ። አመሰግናለሁ። በጣም አመሰግናለሁ። እሺ፣ እንግዲህ ጌሸር አጻብዕ ፓርክ ያለበት ቦታ አቶ ይርጋም እንደተናገረው ፕሮግራማችን ያተኮረው ጎብኚዎቹን ለማስተዋወቅ ስለሆነ ይህ ነሃል አሌክሳንደር ወይም የአሌክሳንደር ወንዝ ብዙ ኤሊዎች የሚገኙበት ቦታ ነው። አሁን ትንሽ ክረምት ስለሆነ ብዙ አላየናቸውም። በበጋ ጊዜ በብዛት እንደሚታዩ ነው። እንግዲህ ይህም ቦታ እናንተ መታችሁ እንደምትጎኙት ተስፋ እናደርጋለን።
ነሃል አሌክሳንደር እንግዲህ ይሄ ነው ዋናው ውሃ ወንዙ ከቱልከረም ተነስተው ነው የሚመጣ ብለናል ስንመለከተው ከዋናው ባህር የሚወጣ ይመስላል ግን ይሄ ወንዝ ዋና የሚገናኘው ከሜዲተራኒያን ባህር ጋር ነው እንግዲህ የወንዝ ባሁን ጊዜ በጣም ንጹህ እንደሆነ ነው የሚነገረው ሰዎች እንደሚሉት ከሆነ ከወንዙ ውስጥ የሚወጣው አሸዋ ነጭ አሸዋ ነው ብለው ይናገራሉ አሸዋውን ማይተናል ስለዚህ በጠቅላላው ነሃል አሌክሳንደርና አካባቢው የሚገኘውን ፓርክ ብዙ ሰዎች እየመጡ ነው የሚጎበኙት እንግዲህ እናንተም ይህን አጋጣሚ በማግኘት መታችሁ እንደምትጎኙ ተስፋ እናደርጋለን በጠቅላላው በዛሬው ቀን በቄሳሪያና በነሃል አሌክሳንደሪያ እንዲሁም በየሸራ ጻቪም ያደረግነው ጉብኝታችን እዚህ ላይ ይፈጸማል።